ለዓለም ሰው ይገኛል ያን ጊዜ ልክ ስሜቷን ተካፈለ አዘለላት ይላል እና እንዲያል ወዴት ታኖራችሁት ቆይ ወዴት ይኖራ ወዴት ያስቀመጣችሁት አሳዩኝ በቃ አሁን ወደ ጉዳችሁ ልግባ አንተ ከው ብለው ህልውናውን አሜን ላለ ሰው እግዚአብሔር ስራውን ይጀምራል ወደ ሞታም ነገራችሁ እግዚአብሔር ይመጣል ወደ ቀበራችሁበት ወደ ዘጋችሁበት ይሁን እንደራችሁ እግዚአብሔር በብዙ የብዙዎችን ተስፋ አስቆርጧል ብዙዎች ተስፋ በመቁረጥ ከዚህ በኋላ ምን ያደርጋል? ራሱን ያታልላል። ምንም ሳይኖርም ፍቅር
ያንዳንዱ ሰው አማኑኤልን ይዘው ከሄደ ከዛ ቀጥሎ ባለው ዘመን ታውሲ ይሆናል። እኔ ረብሽን እናንተ ማትረብሽን ለካ ልጅ ነው። ¡Ay, mi mano! ¡Pero ir a mi hija! ¡Ella, por ahí, irán! ¡Ajúdame!